ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 11 ፊዚክስ ኒው ካሪኩለም ዩኒት 3 እንጀምራለን። በዛሬ ቪዲዮ የምንመለከተው ቶፒክ ሞሽን ኢን 1 and 2 ዳይሜንሽንስ ይሆናል። እንደተለመደው ለዚህ የዩቲዩብ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ ሰብስክራይብ በማድረግ ተቀላቀሉን፣ እንዲሁም ደግሞ ቪዲዮን ላይክ በማድረግ ድጋፋችሁን አሳዩን። ወደ ዛሬ ቪዲዮ ስንገባ በሴክሽን 3.1 ላይ ዩኒፎርምሊ አክሰለሬትድ ሞሽን ኢን 1 ዳይሜንሽን አለ። ከዚህ ንዑስ ሴክሽን ላይ ልናቅ የሚገቡ ነጥቦች እነዚህ ያሉ። እነዚህን 3 ነጥቦች ሶልቭ እንዲሁም ደግሞ ኤክስፕሌን ልናደርግ ይገባናል ማለት ነው። በዋነኝነት ይህ ሴክሽን ከቨር የሚያደርገው ስለ አክሰለሬሽን፣ አቬሬጅ አክሰለሬሽን፣ ኢንስታንታኒየስ አክሰለሬሽን ኤንድ ሞሽን ዊዝ ኮንስታንት አክሰለሬሽን የሚሉትን 4 ዋነኛ ቶፒኮች የምንመለከትበት ይሆናል። ኦኬ እዚህ ጋር እንደምትመለከቱት ሁለት አይነት የመኪና ሞሽኖች እያየን ያለ ነው። የመጀመሪያው ላይ the car is slowing down፣ እዚህ ላይ መኪናው እየቀነሰ ነው፣ ምክንያት ወደ በኋላ ምን ይሆናል። እዚህ ጋር ደግሞ the car is speeding up፣ እዚህ ጋር ደግሞ መኪናው እየጨመረ ነው። ለምን እንደሚጨምረው እሱንም በዚህ ቪዲዮ የምንመልስ ይሆናል ማለት ነው። እነዚህን ሁለት ቶፒኮች በዋነኝነት የምንመለከት ይሆናል። አንድ አክሰለሬት፣ ሁለተኛ ደግሞ ዲሰለሬት። ለምን ዲሰለሬት ያደርጋል፣ ለምን ይቀንሳል፣ ወይም ደግሞ ለምን አክሰለሬት ወይ ደግሞ ሊጨምር ይችላል አንድ መኪና ፍጥነቱን የሚለውን የምንመለከት ይሆናል። ስለ አክሰለሬሽን ስንመለከት an object is said to be in acceleration if there is a change in its velocity። ስለዚህ አንድ ኦብጀክት ወይም ደግሞ አንድ ቦዲ አክሰለሬሽን ላይ ያለው ማለት የምንችለው if there is a change in its velocity። ስለዚህ change in velocity ማለት ምን ማለት ነው? It can either be an increase or decrease in the speed of an object። ያ ኦብጀክት ወይ ደግሞ ያ ቦዲ ስፒዱን እየጨመረ ወይም ደግሞ እየቀነሰ ነው ያለው ማለት ነው። ወይም ደግሞ when a change in the direction of motion is happened። ለምሳሌ በስትሬት ሮድ ላይ እየሄድን ከነበረ ዳይሬክሽናችን ቼንጅ የምናደርግ ከሆነ አሁንም ያኔ ቼንጅ ኢን ቬሎሲቲ አለን ማለት ነው። ይህ አክሰለሬሽን ማለት ለምሳሌ መኪና ውስጥ ስንሄድ መኪና ፍጥነቱን ሲጨምር እኛ ወደኋላ የምንሳበት የለም፣ ያ ማለት ነው። ያኔ ያ መኪና ቼንጅ አድርጓል ወይ ስፒዱን ጨምሯል ወይ ደግሞ ቀንሷል ማለት ነው። የኛ ኢፌክት ለምሳሌ ወደ ግራ ሲጠማዘዝ እኛ ደግሞ ወደ ቀኝ ባላንስ እናደርግ የለ። እንደገና ደግሞ ይህም ሳይን የሚያሳየን እዛ ታይም ላይ አክሰለሬሽን ሀፕን እያደረገ ነው ማለት ነው። ስለዚህ በዋነኝነት ቼንጅ ኢን ቬሎሲቲ ማለት እነዚህ ሁለት ኮንሰፕቶች የሚይዝ ይሆናል። ኢንክሪዝ ኦር ዲክሪዝ ኦፍ ስፒድ ወይም ደግሞ ቼንጅ ኢን ዳይሬክሽን። እዚህ ጋር ኢንክሪዝ ወይም ደግሞ ዲክሪዝ ስንል ምን እያልን ነው? ዴር ኢዝ ኤ ፖዚቲቭ ኦር ኤ ኔጋቲቭ ስፒድ እያልን ነው ማለት ነው። ቼንጅ ኢን ዳይሬክሽን ሲሆን ደግሞ ደ ቼንጅ ኢን ደ ቬሎሲቲ ሚንስ ኢት ኢዝ ዳይሬክሽናል፣ ሳይንም አለን። እንደገና ደግሞ ዳይሬክሽን ዲፔንድ የሚያደርግ ይሆናል። ቢኮዝ አክሰለሬሽን ኢዝ አስ ዊ ኖው ኢት ኢዝ ኤ ቬክተር ኳንቲቲ። ስለዚህ ዳይሬክሽን ላይ ዲፔንድ ያደርጋል ማለት ነው። ለዛ ነው። ስለዚህ በዚህ መሰረት አክሰለሬሽን ሃፕንስ ወይም ደግሞ አክሰለሬሽን ኦከርስ whenever an object speed up ፍጥነቱ ሲጨምር፣ slows down ሲቀንስ፣ or changes in direction ወይም ደግሞ አቅጣጫውን ሲቀይር። there is a deceleration for an object in motion when the magnitude of velocity is decreasing። በጣም አሪፍ ኮንሰፕት። እዚህ ጋር ምንድነው የሚለን? ዲክሴለሬሽን ማለት የአንድ መኪና ወይ ደግሞ የአንድ ኦብጀክት ቬሎሲቲ ዲክሪዝ ሲያደርግ ነው። ሲጨምር አክሰለሬሽን ነው፣ ሲቀንስ ደግሞ ዲሴለሬሽን። ስለዚህ ዲሴለሬሽን የሚለውን ቶፒክ ደግሞ ኢን ዲቴል እንመልከተው። ዲሴለሬሽን ኢት ኢዝ ዘ ሬት ኦፍ ቼንጅ ኦፍ ቬሎሲቲ ኦፍ አ ቦዲ ወይ ደግሞ ኦፍ አን ኦብጀክት ዊዝ ሪስፔክት ቱ ኤ ጊቨን ታይም ኢንተርቫል። ዘ ሴም አስ አክሰለሬሽን ዲፊኒሽን ያለው ብቸኛ ለውጥ ምንድን ነው? ቬሎሲቲው እየቀነሰ ይመጣው ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት the car is slowing down፣ መኪናው ምን እያደረገ ነው? እየቀነሰ ነው። ምክንያት ቬሎሲቲው በዚህ በኩል ነው ያለው፣ ነገር ግን our acceleration is decreasing። ለምሳሌ ከ5 ሜትር ፐር ሰከንድ ወደ 3 ሜትር ፐር ሰከንድ እየመጣ ከሆነ ቬሎሲቲ ወደዚህ ነው ያለው፣ ነገር ግን የመኪናው ስፒድ እየቀነሰ መምጣቱ የምናውቀው አክሰለሬሽኑ ወደ ዲሰለሬሽን እየተቀየረ ነው ማለት ነው። ለውጥ አለ። ነገር ግን ይህ ማለት ምን ማለት አይደለም። the deceleration does not mean that the acceleration is necessarily negative። ያ ማለት ይሄ ነገር ሄዶ ኔጌቲቭ ይገባል ማለት አይደለም። መጀመሪያ ከነበረው ቀጣይ ላይ የምናገኘው ላይ እየቀነሰ ነው የሚገኘው እንጂ ኔጌቲቭ ይገባል እያልን አይደለም። እንደዛ ከሆነ ኔጌቲቭ አክሰለሬሽን ይባላል። እሱን ደግሞ ወደ በኋላ የምናየው ቶፒክ ነው። therefore there is a deceleration whenever the magnitude of the velocity is decreasing. The velocity and acceleration points in opposite directions when there is deceleration። ስለዚህ ዲሰለሬሽን ሲኖር አክሰለሬሽን እና ቬሎሲቲ ተገላቢጦች ሳይን ይዛሉ ማለት ነው። on the same side የሚሆኑት ምን ሲያደርግ ነው? ይሄ መኪና አክሰለሬት ሲያደርግ ነው ደግሞ መጀመሪያ ከነበረው ፍጥነት እየጨመረ በሚመጣበት ጊዜ አክሰለሬሽኑም ቬሎሲቲም on the same side የሚሆን ይሆናል። ነገር ግን እዚህ ጋር ኦፖዚት ናቸው። እዚህ ጋር መጽሐፋችን ላይ ምን እንደሚለን there is a misconception alert። ያ ማለት ምን እያለን ነው? note that all negative accelerations are not always decelerations። ኔጌቲቭ አክሰለሬሽን ማለት ሁልጊዜ
ዲስለሬሽን እያልን አይደለም። ኔጌቲቭ አክሰለሬሽን ካን ኦልሶ ኦከር ዲው ቱ ዘ ቼንጅ ኢን ዳይሬክሽን ዊዝ ሪስፔክት ቱ ኤ ሰርቴን ፊክስድ ሪፈረንስ ፖይንት። ስለዚህ ይህንን በኖት መልክ እዚህ ጋር ብንወስድ እናድርገን ማስቀመጥ እንችላለን። ኔጌቲቭ አክሰለሬሽን ሜይ ኦር ሜይ ናት ቢ ኮንሲደርድ አስ ዲስለሬሽን። ኔጌቲቭ አክሰለሬሽን ዲስለሬሽን መሆን ይችላል፣ ላይሆንም ይችላል። ኦኬ ሁሌ ይሆናል ማለት ግን አይደለም። ያንን እያለ ነው። ለምሳሌ እዚህ ጋር እንደምትመለከቱት እነዚህ ሁለት መኪኖች አሉ። ዲስ ካሪ ስሎዊንግ ዳውን እየቀነሰ ያለ መኪና ነው። ለምን? ምክንያቱም ኢት ኢዝ ዲአክሰለሬቲንግ ዲአክሰለሬት እያደረገ ነው። ቬሎሲቲ ወደዚህ ቢሆንም ነገር ግን አክሰለሬሽን ወደዛ ነው። እዚህ ጋር ደግሞ the car is speeding up ለምን? ምክንያቱም ቬሎሲቲ and acceleration they are on the same direction። ስለዚህ አክሰለሬት ያደርጋል ማለት ነው። ሶ ከዚህ ቀደም በምናውቀው ኮንሰፕት አክሰለሬሽን የሚነግረን ምንድነው? how quickly the velocity changes ምን ያህል ነው ያ ቬሎሲቲ የሚቀያየረው የሚለውን ይነግረናል። ቬሎሲቲ ደግሞ የሚነግረን ምንድነው? how quickly the position changes ምን ያህል ርቀት ተጉዟል የሚነግረን ቬሎሲቲ ነው። ነገር ግን የዚህ ቬሎሲቲ ደግሞ ለውጥ ደግሞ የሚነግረን ደግሞ አክሰለሬሽን ነው። እነዚህ ሁለት ተከታታይ የሆኑ ኮንሰፕቶች ናቸው። ስለዚህ እንዲያርገን ማስታወስ ይጠበቅብናል ማለት ነው። ቀጣዩ ቶፒክ ደግሞ የሚሆነው ደግሞ ስለ አቨሬጅ አክሰለሬሽን ነው። ስለዚህ ከስያሜው እንደምንመለከተው it is the change in an object's velocity divided by the time interval in which the change occurs። የሆነ ቦታ ላይ የሆነ መኪና ነበር፣ then የሆነ ቦታ ላይ ደግሞ ይሄዳል። ስለዚህ መካከል ላይ ደግሞ ታይም ኢንተርቫል አለን። ስለዚህ በሁለቱ ታይም ኢንተርቫል መካከል የዛን መኪና አክሰለሬሽን ስንፈልግ ያ አቨሬጅ አክሰለሬሽን ይሆናል ማለት ነው። therefore ይህንን በማቴማቲካል ወይ ብናስቀምጠው እዚህ ጋር the average acceleration እኩል ይሆናል change in velocity over time taken። change in velocity ማለት change in v over change in time። change in v ማለት ደግሞ v ፋይናል ሲቀነስ v ኢኒሻል መጨረሻ ላይ ያገኘነው ቬሎሲቲ ሲቀነስ መጀመሪያ የምናገኘው ቬሎሲቲ the same for the time too። ስለዚህ average acceleration ከተባለ ወደ አእምሮአችን የሚመጣው ይሄ ፎርሙላ ሊሆን ይገባል። እንደገና ደግሞ እዚህ ጋር ማስታወስ የሚጠበቅበት ነገር the SI unit is meter per second square። ኦኬ የአክሰለሬሽን ሜትር ፐር ሰከንድ ስኩዌር ነው። ጥሩ ኦኬ there are 3 acceleration cases ከዚህ ቀደም የምናውቀው ነው። ኬዝ 1 ኬዝ 2 ኬዝ 3 አንድ ማን እናያቸው እስኪ። ሶ ከኬዝ 1 ስንጀምር the acceleration is equal to positive። መቼ ነው አክሰለሬሽን ፖዚቲቭ የሚሆነው? ኬዝ 2 ዜሮ የሚሆነው፣ ኬዝ 3 ደግሞ ኔጌቲቭ የሚሆነው። ስለዚህ መቼ ነው ፖዚቲቭ የሚሆነው አክሰለሬሽን? the velocity increases in magnitude as the object move faster። ያ ቦዲ ወይ ደግሞ ያ ኦብጀክት በጣም በፍጥነት ሲጓዝ ቬሎሲቲው እየጨመረ ይመጣል። በዚህም as the final velocity will be greater than the initial velocity። ስለዚህ እየጨመረ ስለሚመጣ ፋይናል የምናገኘው velocity will be greater። ለዛ ነው ፖዚቲቭ ሪዛልት ወይ ደግሞ ፖዚቲቭ አክሰለሬሽን ልናገኝ የምንችለው። ዜሮ ደግሞ የሚሆነው ምን ሲሆን ነው? the velocity stays the same in magnitude as the object moves። ኦብጀክቱ ቢነቃነቅም ነገር ግን ቬሎሲቲው እዛው ላይ ስቴይ የሚያደርግ ከሆነ ስናቀናንስ ዜሮ እንደሚመጣ ግልጽ ነው። change in v it is as a result of the velocity is not changing። velocity ስለማይቀያየር ነው ዜሮ ልናገኝ የምንችለው ማለት ነው። the third case will be acceleration is equal to negative። መቼ ነው ኔጌቲቭ የሚሆነው? the velocity decreases in magnitude as the object move slower። እየቀነሰ ደግሞ decelerate በሚያደርግበት ጊዜ ያኔ our acceleration will become negative because the initial velocity is larger than the final velocity። መጨረሻ ላይ የምናገኘው velocity በጣም ሚኒመም ነው። ሶ አክሰለሬሽን ደግሞ ስንሰራ ደግሞ the final velocity ከኢኒሻል ስለምንቀንስ ትንሹ ላይ ትልቁ ስንቀንስ ኔጌቲቭ የምናገኘው ይሆናል። በጣም ጥሩ። then ሌላ ደግሞ አዲሽናል ኮንሰፕት the instantaneous acceleration። instantaneous ማለት at instant ማለት በዚያኑ ቅጽበት ማለት ነው። so instantaneous acceleration is an acceleration at a specific instant in time። at a specific instant in time እንደ ቅድሙ አቨሬጅ አይደለም፣ ኢንስታንት ነው። በጣም በትንሽ ወይም በጣም በጠባብ በሆነ ታይም ኢንተርቫል ውስጥ እሱም ደግሞ ስናስቀምጥ እዚህ ጋር our instantaneous acceleration will be limit as change in t as close to zero። ነገር ግን የተወሰነ የታይም ኢንተርቫል አለ። ያንን ደግሞ ታይም ኢንተርቫል ወደ ዜሮ የሚጠጋጋ ነው ማለት ነው። so change in v over change in t the same ነው። እዚህ ጋር ማስታወስና በደንብ ልናጤንበት የሚገባ ጉዳይ change in t close to zero ነው። ኦኬ ሊሚት ነው። ያው ስለ ሊሚት ኢን ዲቴይል በቀጣይ የ12ኛ ክፍል መጽሐፍ ላይ በደንብ አለ፣ እዛ ላይ የምትማሩት። ነገር ግን እዚህ ጋር as a definition ኢንስታንት ስንል በዛ ቅጽበት ማለት ነው። ነገር ግን በመካከላቸው ያለው ኢንተርቫል እንደ ቅድም በጣም ዋይድ አይደለም። ያንን እዚህ ጋር change in t as close to zero ወደ ዜሮ በጣም የተጠጋጋ ቁጥር፣ ምክንያቱም ስፔሲፊክ ስለሆነ የምንፈልገው ማለት ወደ አንድ ኦልሞስት ክሎዝ ያደረገ ነገር ስለምንፈልግ ምንም ያህል ኢንተርቫል የለውም ብለን ስለምናስብ፣ ነገር ግን ጥቂት የሆነ change in time በመካከላቸው አለን ነው ኮንሰፕቱ። እዚህ ጋር ኖት መያዝ ያለብን ነገር for uniformly accelerated motion the instantaneous acceleration has the same
value as the average acceleration። በዘጠነኛ ክፍል ላይ ስለ ዩኒፎርም ሞሽን አይተናል። 10ኛ ክፍል ላይ ደግሞ ስለ ዩኒፎርምሊ አክሰለሬትድ ሞሽን አይተናል። ሶ ፎር ዩኒፎርምሊ አክሰለሬትድ ሞሽን ኢንስታንታኒየስ አክሰለሬሽን እና አቨሬጅ አክሰለሬሽን አንድ አይነት ቫልዩ ነው ያላቸው። ኢኳል ቼንጅስ ኢን ቬሎሲቲስ ቴክ ፕሌስ ኢን ኢኳል ኢንተርቫል ኦፍ ታይም። ይህንን ነው እያልን ያለ ነው ማለት ነው። ኦኬ ሌላው ደግሞ ኮንሰፕት ሞሽን ዊዝ ኤ ኮንስታንት አክሰለሬሽን። ይህም ደግሞ ምን ማለት ነው? ዩኒፎርምሊ አክሰለሬትድ ሬክቲሊነር ሞሽን። ሬክቲሊነር ማለት ቀጥታ መስመራዊ ደግሞ ኦን ስትሬት ላይን ማለት ነው። ለምሳሌ እዚህ ጋር በዲያግራም ላይ እንደምትመለከቱት እነዚህ ሁለት መኪኖች አሉ። they are moving at a uniform and they are accelerating። ከዚህ ተነስተው እዚህ ጋር ደርሰዋል። so this motion is a constant acceleration ማለት እንችላለን። ይህን ሞሽን as assumption ብንወስደው this motion can be taken as a constant acceleration and they are moving in a rectilinear motion። ቀጥታ አስፋልት ላይ ነው እየሄዱ ያሉት። the velocity of the object changing by equal amount in equal interval of time። በየኢንተርቫሉ መካከል የሚኖረው የቬሎሲቲ እና የታይም ኢንተርቫል እኩል ሊሆን ይገባል ማለት ነው። ዴርፎር ይህን ደግሞ የምንሰራበት ፎርሙላ ቪ አቨሬጅ ቪ ኢኒሻል ሲደመር ቪ ፋይናል፣ እዚህ ጋር የነበረው ኢኒሻል የነበረን ቬሎሲቲ ሲደመር ፋይናል ላይ የምናገኘው ቬሎሲቲ ሲካፈል ሁለት፣ እንደዛ በማድረግ ቪ አቨሬጅ መስራት እንችላለን ማለት ነው። በጣም ጥሩ። ሶ በቀጣይ ደግሞ ምሳሌዎች እንመልከት። መጽሐፋችን ላይ ኤግዛምፕሎች አሉ። ኤግዛምፕል 3.1 and 3.2 ሶ እነሱን በተከታይ ቪዲዮ አይተን እንመለስ። ኦኬ ኤግዛምፕል 3.1 ምንድነው የሚለን? ኢፍ the speed of a certain car is increased from rest okay given criteria። ስለዚህ እዚህ ጋር from rest የሚለን ምንድነው የሚነግረን? the initial velocity is at 0 meter per second to 20 meter per second። ከ0 ወደ 20 ሜትር per second ነው የሚለን። ስለዚህ our v final ወይ ደግሞ our final velocity would be 20 meter per second in 6 seconds። ከዚህ ወደዚህ የተቀየረበት ታይም ኢንተርቫል ደግሞ በ6 ሰከንድ ውስጥ ነው። What is the average acceleration of the car? በጣም አሪፍ። The required term the average acceleration would be how much? Our average acceleration ስንት ነው እያልን እየጠየቀን ያለው። ይሄን እንግዲህ ከዚህ ቀደም ባየናት ኮንሰፕት በቀላሉ የምንሰራ ይሆናል። ሶ እሱን እንስራ። ሶሉሽን ያው እቺን መያዝ ነው እንዲሁም ማስታወስ ነው። ከዚህ ላይ የተረዳነው አናሎጂ ይሄ ነው። ኢኒሻል ላይ ያ ማለት ታይማችን 0 ሰከንድ በነበረበት ሰዓት ላይ መኪናችን እዚህ ጋር ነው። ዘን በ6 ሰከንድ እሱ ደግሞ ከዚህ ወደ 20 ሜትር ፐር ሰከንድ ጨምሯል ማለት ነው ስፒዱን። ሶ አሁን ፋይናል ላይ ደግሞ የምናገኘው ሰከንድ ቲኤፍ 6 ሰከንድ ነው። ሶ our average acceleration እኩል ይሆናል change in velocity over change in time። change ስንል ለውጥ ነው። ያ ማለት ከፋይናል ሲቀነስ ኢኒሻል። the same for the time too። t ፋይናል ሲቀነስ t ኢኒሻል። our v final would be 20 ሜትር per second 20 ሲቀነስ ኢኒሻል 0 t ፋይናል 6 ሲቀነስ 0 6 ሲቀነስ 0 ይሄ ማለት 20 ሲካፈል 6 በ2 10 በ2 3 10 ሶስተኛ ማለት ነው። ወይም ደግሞ እንደዚህ ማርጋችሁ ማስቀመጥ ትችላላችሁ። our average acceleration 10 ሲካፈል 3 3.33 meter per second square። this will be our required answer። እንደዚህ የምናገኝ ይሆናል ማለት ነው። በጣም አሪፍ። ወደ ኤክሰርሳይዝ 3.2 ደግሞ እንቀጥላለን። ኤክሰርሳይዝ 3.2 the velocity of a particle that moves along a straight line varies as a function of time with a velocity equation። እሺ ከጊቭን ክራይቴሪያ እንደዛው ስራችን ስንነሳ እዚህ ጋር our velocity is given as a function of time v of t እኩል ይሆናል t ስኩዌር ሲቀነስ 2t። find okay our required terms ፈልጉ የተባልነው find the acceleration of the particle። ያ ማለት ኢንስታንት የሆነ አክሰለሬሽናችን ስንት ነው? because velocity is given with respect to time አይደለ? as a function of time ስለሆነ our acceleration will be instant። እንዲሁም ታይማችን በ2 ሰከንድ ላይ ታይም 2 ሰከንድ ሲሆን ምን ያህል አቨሬጅ ወይ ደግሞ ምን ያህል አክሰለሬሽን አለን? ያን የምንሰራው በኢንስታንታኒየስ ነው at instant of time። በጣም ጥሩ ሶሉሽን። ስለዚህ የኢንስታንታኒየስ አክሰለሬሽን ፎርሙላ ማስታወስ ነው። የእሱ ደግሞ ፎርሙላ የሚሆንን በሊሚት እንደምንሰራ ከዚህ ቀደም አይተናል። as change in t close to 0
ቼንጅ ኢን ቪ ኦቨር ቼንጅ ኢን ታይም። ይሄ ኖርማል ምንም የተለወጠ ነገር የለውም። እዚህ ጋር አሁን በኮንሰፕት ደረጃ ለማየት ያህል ለምሳሌ መኪናችን እዚህ ጋር ቢኖር አት ኢንስታንት ኦፍ ታይም ስንባል ለምሳሌ ይሄኛው አት ሳም ታይም ላይ ያለው ብንል አሳም ታይም ቲ ላይ ያለው ብንል የዚህም መኪና ኢንስታንት አክሰለሬሽን ስንፈልግ ቼንጅ ኢን ታይማችን ክሎዝ ቱ ዜሮ ሊሆን የሚገባው እንጂ ዜሮ አይሆንም። ቼንጅ ኢን ቲ ዜሮ ከሆነ አንዲፋይንድ የሚሆን ራይት። ሶ የዚህ መኪናን ኢንስታንታኒየስ አክሰለሬሽን ስንፈልግ ዜር ኢዝ ሳም ቼንጅ ኢን ቲ። መኪናችን እዚህ ጋር እየሄደ ነው። ሶ እየሄደ ስለሆነ አት ዚስ ታይም ኢንተርቫል ፈልጉ ብንባል ለምሳሌ እዚህ ጋር በእኛ ኬስ ቲ 2 ሰከንድ ነው። በ2 ሰከንድ ላይ የኛ አክሰለሬሽን ስንት ነው ብንባል የዚህ መኪና ቲ በ2 ሰከንድ ላይ ያለው አለ። እንደገና ደግሞ ቼንጅ ኢን ቲ ደግሞ የሚያዳብር ይሆናል። ነገር ግን በመካከላቸው ያለው ኢንተርቫል እንደቀደሙ እንደ አቬሬጅ አክሰለሬሽን ያንል በጣም ዋይድ አይደለም። ቼንጅ ኢን ቲ ወደ ዜሮ ሊጠጋጋ ይገባዋል ነው። ሄዶ ስፔሲፊክ ኢንስታንት የሆነ የዚህም መኪና አክሰለሬሽን መስጠት እንዲያስችለን ማለት ነው። ኦኬ ቼንጅ አለ። ያ ቼንጅ ግን በጣም ለዜሮ የቀረበ ነው። ፖይንቱ እሱ ነው። ስለዚህ አሁን ይሄ ማለት ቼንጅ ኢን ቪ እዚህ ጋር ስንሰራለት ቼንጅ ኢን ቪ ስንሰራ ምን ማለት ነው? ቪ ፋይናል ሲቀነስ ቪ ኢኒሻል ነው። ሶ እነዚህ ሁለት ተርሞች አሁን እዚህ ጋር ለውጥ ያደርጋሉ። ቪ ኢኒሻላችን ማን ነው? ይሄን የሚሆነው ያ አቲ 2 ሰከንድ ላይ ኦኬ። ሶ the initial velocity would be v at t ሰከንድ ላይ ቪ ፋይናል ደግሞ ምንድነው የሚሆነው ማለት ነው? እዚህኛው ፋይናል የዚህ ታይም 2 ሰከንድ አለን። እንደገና ደግሞ ጭማሪ ቼንጅ ኢን ቲ አለን። ሶ እሱ ማለት ቪ የቲ ሲደመር የቼንጅ ኦፍ ደግሞ ቲ እንደዚህ ማለት ነው። ስለዚህ this will be our final, this will be our initial በእኛ ኬስ አይ ሆፕ ግልጽ ነው። ስለዚህ ይሄን ካወጣን ወደ ሶሉሽን ይሄንን ፎርሙላ መተን ስንከት እዚህ ውስጥ ሊሚታችን ውስጥ ቼንጅ ኢን ቪ ላይ ይሄ ሲቀንስ ይሄ ነው። ያ ማለት this minus this one over change in t። ስለዚህ ይሄን ጻፈው our acceleration which is instant acceleration እኩል ይሆናል ሊሚት as change in t close to 0 change in v ማለት እንዲህ እናድርገውና ይሄንን v final which is v t plus change in t ያልናት ፎርሙላችን ሲቀነስ the initial one that is v at t over change in t። እዚህ ጋር አሁን change in t 0 ብንተካ እዚህ ውስጥ ምን ያደርግብናል? undefined። ስለዚህ ይሄንን መጀመሪያ ለብቻው ሶልቭ እናድርገው። ከዚች ስንጀምር ይሄንን ስንሰራ for v t plus change in t የኛ ፎርሙላ ማን ነው? እዚህ ጋር ይሄው እዚህ ጋር ያለው ፎርሙላችን vt ሲሆን t ስኩዌር ማይነስ 2t ነው። vt plus change in t ሲሆንስ ለዚህ ደግሞ እንፈልግ። ስለዚህ በዚህ ቦታ ላይ ማንንም ከተው ማን ነው? t plus change in t እንክተት። ሶ እሱን ስንከት እዚህ ጋር v t plus change in t ስንሰራ በቲ ቦታ ላይ t plus change in t ስኩዌር ሲቀነስ 2t ሲቀነስ 2 ሲባዛ t ማለት ደግሞ t plus change in t plus change in t ዘን መተን ይሄንን ሶልቭ ማድረግ ነው። ሶ t plus change in t ስኩዌር ማለት ይሄን ፎርሙላ ማስታወስ ነው። a plus b the whole ስኩዌር ብንባል በማስ ፕሮፐርቲ a ስኩዌር ፕላስ b ስኩዌር ፕላስ 2ab እንደሆነ እናውቃለን። ስለዚህ ይሄን አመጣን እዚህ ላይ መተግበር ነው። ሶ ይሄ ማለት t ስኩዌር ሲደመር change in t ስኩዌር ሲደመር 2t change in t ማለት ነው። ይሄን ጨረስን። ዘን ማይነስ 2 times t minus 2t minus 2 ሲባዛ change in t minus 2 change in t እስቲ የሚቀል ከሆነ ቼክ እናድርግ። t ስኩዌር ኦኬ t ስኩዌር ፕላስ change in t ስኩዌር ኦኬ ፕላስ change in t ስኩዌር ፕላስ 2 t
change in t minus 2t ኦኬ minus 2t minus 2 change in t ኦኬ ምንም የሚቀለል ቁጥር የለም እንደዚሁ የሚመጣ ይሆናል። ይሄንን አንድ የምንይዝ ይሆናል። therefore ይሄንን ጨረስን። ሲቀነስ vt ሶስቱን ደግሞ እንስራ። vt plus change in t minus vt ማለትስ ምን ማለት ነው? ይሄን ሰራን፣ ይሄ መጣልን። አሁን ደግሞ እንቀንሰው minus vt ኦኬ ሶ ስንቀንስ ይሄ ማለት ይሄ ነው። ሶስቱን እዚህ ጋር እንጻፈው። ሲቀነስ vt ማለት ይሄው እዚህ ጋር t ስኩዌር ማይነስ 2t ስለዚህ ሲቀነስ t ስኩዌር ሲቀነስ 2t እንዲናርጎና ለብቻው እንስራው ግራ እንዳይጋባን t ስኩዌር ሲቀነስ 2t ኦኬ ሶ ይሄ ነው ማሰራጨት ነው። እዚህ ጋር ማይነስ ታይምስ t ስኩዌር ማይነስ t ስኩዌር ማይነስ ታይምስ ማይነስ ፕላስ 2t ስለዚህ እዚህ ጋር ላይክ ተርሞችን መሰብሰብ ነው ቤዚክ አልጀብራ። ሶ እዚህ ጋር t ስኩዌር ማይነስ t ስኩዌር ካንሰል አውት ይሄ ጠፋ ማለት ነው። እዚህ ጋር ማይነስ 2t እዚህ ጋር ፕላስ 2t ይሄም ጠፋ። ምን ቀረን? ቼንጅ ኢን t ስኩዌር ኦኬ ፕላስ 2t ቼንጅ ኢን t ማይነስ 2 ቼንጅ ኢን t በቃ ይሄ ቀረ ማለት ነው። ስለዚህ ይሄን ደግሞ እናመጣና በማን ቦታ ይገባል ማለት ነው? እዚች ጋር እንከተታለን። ሶ እናስገባ ይሄን የምናገኘው ነው። እዚህ ጋር እንደምታዩት ቼንጅ ኢን ቲ ኮመን አላቸው። ስለዚህ ኮመን ስናወጣ እዚህ ጋር ቼንጅ ኢን ቲ ለብቻው ይቀርናል። እዚህ ጋር ደግሞ 2t ይቀርናል። ቼንጅ ኢን ቲ ሲወጣ እዚህ ጋር ማይነስ 2 ኦቨር ከስር ደግሞ ቼንጅ ኢን ቲ ስለዚህ this by this one cancel out then change in t አሁን እንጁስ መክተት በጣም ቀላል ነው። ሶ change in t 0 ስንከት እዚህ ጋር ይሄ 0 ይመጣል ማለት ነው። ዘምን ቀረን our instantaneous acceleration 2t ሲቀነስ 2 ሶ ቅድም ደግሞ ታይማችን ምን ያህል ነበር? 6 ሰከንድ አይደል? ኦኬ ታይማችን 2 ሰከንድ ዘና መተካት ነው። በቲውተ ላይ 2ን ሲቀነስ 2 ጊዜ 2 4 ሲቀነስ 2 ሲቀነስ 2 ሜትር ፐር ሰከንድ ስኩዌር then this would be our required answer። እንደዚህ በቀላሉ መስራት የምንችል ይሆናል ማለት ነው። በጣም አሪፍ ኦኬ። በተከታይ ደግሞ መጽሐፋችን ላይ ኤክሰርሳይዝ 3.1 ገጽ 51 ላይ አለ። ሶ ይሄንን በተከታይ ቪዲዮ አይተን እንመለስ። ኦኬ ኤክሰርሳይዝ 3.1 መጽሐፋችን ላይ ፔጅ 51 ላይ ምንድነው የሚለን ጥያቄው? a cheetah shown in the figure is the fastest land animal. It could run up to 120 km/h. ኦኬ cheetah እስከ 120 km/h ሊወነጨፍ ይችላል። starting from rest okay given criteria. Starting from rest means the initial velocity is 0 meter per second. በእኛ ኬስ ይሄን ወደ ኪሎ ሜትር እንቀይረው 0 ኪሎ ሜትር per hour and the cheetah can reach to a speed of 96.6 km/h. ስለዚህ ከዚህ ከኢኒሻል ወደ 96.6 ኪሎ ሜትር per hour ተወነጨፈ in only 3 seconds. የወሰደው ታይም 3 ሰከንድ ነው። ኦኬ ኤ እና ቢ the required terms ኤ ላይ the average acceleration so the average acceleration is how much? ቢ ላይ ደግሞ the average velocity in these 3 seconds the average velocity in these 3 seconds በጣም ጥሩ ሶሉሽን። ሶ ከኤን ጀምር the average velocity acceleration average acceleration ፎርሙላችን ምንድነው? change in v over change in time ወይም ደግሞ v final ሲቀነስ v initial over change in t so v final 96.6 ኪሎ ሜትር per hour 120 ኪሎ ሜትር per hour የሰጠን ያው
ከግንዛቤ አንፃር ነው እንጂ እዚህ ጋር እንድንጠቀም አይደለም። በ3 ሰከንድ ውስጥ ከዚህ ወደዚህ ነው የተወነጨፈው። ሲቀነስ the initial one 0 km/h over change in time 3 ሰከንድ። ስለዚህ ይሄንን ማካፈል ነው። እዚህ ጋር ሰከንድ ነው። ስለዚህ ይሄንን ወደ አወር እንቀይረው፣ ወደ ሰዓት ስንቀይረው ያው እንደምናውቀው 1 hour means 3600 ሰከንድ ነው ያለን። 3 ሰከንድ ማለት ክሪክሮስ ነው this time this one divided by this one። ስለዚህ ይሄ ማለት 3 over 3600 hour ማለት ነው። ወደ ሰዓት ስንቀይረው 3 ሰከንድን እንደዛ ማድረግ መጠቀም እንችላለን። እንደዛ ስንሰራ 96.6 ኪሎ ሜትር ፐር ሃወር። ይሄን ከዚህ ላይ ስንቀንሰው 0 ስለሆነ ምንም የሚያመጣው ለውጥ የለም። ኦቨር 3 ሰከንድ ማለት ደግሞ አሁን ላይ 3 ኦቨር 3600 ሃወር እንደዚህ እናገኛለን። ይሄን መጨረስ ነው። ስለዚህ ይሄን ስትሰሩት መጨረሻ ላይ ምን ታገኛላችሁ? 115,920 ኪሎ ሜትር ፐር ሃወር ስኩዌር በኪሎ ሜትር ፐር ሃወር ስኩዌር እንደዚህ የምናገኝ ይሆናል ማለት ነው። ይሄንን ደግሞ ወደ ሜትር ፐር ሰከንድ ስኩዌር መለወጥ ከፈለጋችሁ ኪሎ ሜትር ማለት ያው 1000 ሜትር ነው። በዚህ ቦታ ላይ 1000 ሜትር በሃወር ስኩዌር ላይ ደግሞ 1 ሃወር 3600 ሰከንድ ነው። ስለዚህ 3600 ስኩዌር ሰከንድን ስኩዌር ማድረግ ነው። ይሄ ማለት 115,920 ሲባዛ 1000 ሜትር ሲካፈል 3600 ሰከንድ ስኩዌር ማለት ደግሞ 12,960 1 2 3 ማለት ነው። 30 በ30 ይሄን እንደዚህ ማካፈል ነው። therefore 115,920 ሲካፈል 12,960 ስንት እናገኛለን? 8.9444 እያለ የሚቀጥል ቁጥር ይሆናል። ሜትር ፐር ሰከንድ ስኩዌር። እንዲህ ደግሞ ወደ ሜትር ፐር ሰከንድ ስኩዌር ደግሞ መለወጥ እንችላለን። ይሄ መልስ ነው። ይሄ መልስ ነው። በጣም አሪፍ። this is our required answer። ለቢ ደግሞ ስንሄድ ቢ ላይ ፈልጉ የሚልን the average velocity ነው። v average v average ደግሞ ነበር የምንሰራው v initial ሲደመር v ፋይናል ሲካፈል ለሁለት። ስለዚህ ኢኒሻል እና ፋይናል መደመር ነው። ኢኒሻል ላይ ምን ነበርን? ከሬስት that is 0 ሜትር ፐር ሰከንድ actually ኪሎ ሜትር ፐር ሃወር ነው። 0 ስለሆነ ችግር የለውም። anyways እንዲናደርገው ኪሎ ሜትር ፐር ሃወር። v ፋይናል ደግሞ 96.6 ኪሎ ሜትር ፐር ሃወር ኦቨር 2። ስለዚህ ለዚህ ማካፈል ነው። ስንት ይመጣል? 48.3 ኪሎ ሜትር ፐር ሃወር። ይሄን በቀላሉ ያልቃል። ሪኳርድ አንሰር። በጣም አሪፍ። ይህንን ቪዲዮ እዚህ ላይ ያበቃለሁ። በቀጣይ ቪዲዮ ደግሞ የምንመለከተው ቶፒክ በዚህ ሴክሽን ላይ የቀረን ሪቪዥን ኩዌስችን አለን 3.1። እነዚህን 5 ጥያቄዎች በአንድ ቪዲዮ ይዤላችሁ መጣ ይሆናል። መልካም። የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችሉ ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም።